ብዙ የአይሁድ እስራኤላውያኖች ከታች የቀረበው የመጽሐፍ ቅዱስ ጥቅስ የአይሁድ ህዝቦች የአብርሃም ዘር እንደመሆናቸው እስራኤል ለአይሁድ ህዝቦች እንደተሰጠች ቃል ተገብቶልናል ብለው ያምናሉ። ብዙዎቹ ሙስሊሞችም በቁርአን ላይ እንደተገለጸው የኢብራሂም መንፈሳዊ ወራሾች እኛንን እንደ አብርሃም ለጋሲ አካል የመሬቱ ባለመብቶች እኛንን ብለው ያምናሉ። የሁለቱም ህዝብ ተወካዮች በዚህ ግዛት ላይ ለምዕት ዓመታት ያህል ኖረዋል። የቅዱስ መጽሐፎቹ ጥቅሶች በዚያ ቀን እግዚአብሔር ለአብርሃም እንዲህ ብሎ ቃል ኪዳን አደረገ። ከግብጽ ወንዝ ጀምሮ እስከ ትልቁ ወንዝ እስከ ኤፍራጥስ ወንዝ ድረስ ይችን ምድር ለዘርህ ሰጥቻለሁ። ዘፍጥረት ምዕራፍ 15 አንቀጽ 18 የቁርአን ጥቅሱ ደግሞ እንደሚከተለው ነው። በአላህም ሃይማኖት ተገቢውን ትግል ታገሉ እርሱ መርጧችኋል። በእናንተም ላይ በሃይማኖት ውስጥ ምንም ችግር አላደረገባችሁም። ያባታችሁን የኢብራሂምን ሃይማኖት ተከተሉ። የአረብ እስራኤል ጦርነት ታሪካዊ መነሻው ፍልስጤም እስከ አንደኛው የዓለም ጦርነት ማብቂያ ድረስ የኦትማን ኢምፓየር አንድ የግዛት አካል ነበረች። የህብረቱ ኃይል ወይም ኢንቴንት ፓወር በአንደኛው የዓለም ጦርነት ላይ ድል መቀናጀታቸውን ተከትሎ የመካከለኛው ምስራቅ ሀገራትን በሞግዚትነት ለማስተዳደር እንግሊዝና ፈረንሳይ ተከፋፈሉአቸው። በዚህ መሰረት ሶሪያና ሊባኖስ ለፈረንሳይ ሲሰጡ ፍልስጤም፣ ትራንስ ጆርዳን፣ ኢራቅና ሌሎች ሀገራቶች በእንግሊዝ ሞግዚትነት የሚተዳደሩ ግዛቶች ሆኑ። ከአንደኛው የዓለም ጦርነት በኋላ በርካታ ቁጥር ያላቸው አይሁዳውያኖች ከተለያዩ የዓለማችን ክፍሎች ወደ ፍልስጤም መፍለስ ጀመሩ። በ1917 እንደ አውሮፓውያን አቆጣጠር እንግሊዝ የባልፎር አዋጅ ወይም ባልፎር ዲክላሬሽን ያለችውን አዋጅ በይፋ አወጀች። ይህ አዋጅ የአይሁዳውያኖች ብሔራዊ ሀገር በፍልስጤም ውስጥ እንዲመሰረት መንገድ ጠረገ። ቀደም ብሎ ግን በ1915 እንግሊዝ ፍልስጤምን ለአረቦች ለመስጠት ቃል ገብታ ነበር። ይህንንም ያደረገችው ከኦትማን ቱርኮች ጋር በመታደርገው ጦርነት ወቅት ድጋፋቸውን ለማግኘት ስትል ነበር። በ1920ዎቹና በ1930ዎቹ የአይሁዳውያን ፍልሰተኞች ቁጥር እየጨመረ በመምጣቱ አረቦች መቃወም ጀመሩ። ዓለም አቀፍ የአይሁዳውያን ማህበረሰቦች በፍልስጤም ውስጥ ብሔራዊ ሀገር እንዲያገኙ የጽዮናውያን ንቅናቄ እሳቢውንና አመራርነቱን በመስጠት ረገድ ከፍተኛውን ሚና ተጫውተዋል። ጽዮናውያንነት በፍልስጤም ውስጥ የአይሁድ ሀገርን መገንባትን ዓላማው አድርጎ የተነሳ ዓለም አቀፍ የአይሁዳውያኖች ንቅናቄ ነበረ። የመጀመሪያው የጽዮናውያኖች ጉባኤ የተደራጀው በ1897 እንደ አውሮፓውያን አቆጣጠር ስዊዘርላንድ ውስጥ ቴዎዶር ሃርዜል በሚባል አይሁዳዊ መሪ አማካኝነት ነበር። የአይሁዳውያኖች የብሔርተኝነት ስሜት መጨመርንና የጸረ ሴማዊ ንቅናቄ በአውሮፓ ውስጥ መበራከቱን ተከትሎ ጽዮናዊነት ወደ ፖለቲካዊ ንቅናቄነት አደገ። የሁለተኛው የዓለም ጦርነት እንዳበቃ የእንግሊዝ መንግስት የፍልስጤምን ጉዳይ ለተባበሩት መንግስታት ድርጅት አቀረበው። በ1947 እንደ አውሮፓውያን አቆጣጠርም የተባበሩት መንግስታት ጠቅላላ ጉባኤ ፍልስጤም ነፃ የአረብና የአይሁድ ሀገር ተብላ ለሁለት እንድትከፈል ሲል ወሰነ። ኢየሩሳሌምም ዓለም አቀፍ ከተማ ተብላ እንድትታወቅ ሲል እንዲሁ ውሳኔውን አሳለፈ። ይህ እቅድ ግን አረቦቹንም አይሁዶቹንም ያረካ አልነበረም። የሆነው ሆነና የእስራኤል ሀገርነት ግንቦት 14 1948 እንደ አውሮፓ አቆጣጠር በይፋ ታወጀ። ዴቪድ ቤንጉሪየንም የመጀመሪያው ጠቅላይ ሚኒስትሯ ሆነ። እንግሊዝም ግንቦት 15 1948 እስራኤል ሀገር በሆነች ማግስት ከፍልስጤም ወጥታ ሄደች። የመጀመሪያው የአረብ እስራኤል ጦርነት ግብጽ፣ ትራንስ ጆርዳን፣ ሶሪያ እና ኢራቅ ለፍልስጤም አረቦች ዓላማና ግብ በማዘን አዲስ በተመሰረተችው የአይሁድ እስራኤል ሀገር ላይ ጥቃት ከፈቱ።
1948-49 የመጀመሪያው የአረብ እስራኤል ጦርነት የጀመረው እንዲህ ባለ ሁኔታ ነበር። በዚህ ውጊያ ወቅት የአረብ ኃይሎች በሁሉም ግንባር በእስራኤል ኃይሎች ተመከቱ። በዚህም እስራኤል በዩናይትድ ኔሽን የክፍፍል እቅድ መሰረት ከተሰጣት በላይ በርካታ ግዛቶችን ያዘች። በዚህም መሰረት እስራኤል ከተቆጣጠረቻቸው ግዛቶች ውስጥ ከፊል ኢየሩሳሌምንና በሜዲትራኒያን ባህር አጠገብ የሚገኙ የሰሜን ምዕራብ ጠረፍ አካባቢዎች ይገኙበታል። ይህ ጦርነት በእስራኤሎች ዘንድ የነጻነት ጦርነት ሲባል፣ በአረቦች ዘንድ ግን ከፍተኛ ቁጥር ያላቸው ስደተኞች እንዲፈርሱ ምክንያት በመሆኑ ናክባ ወይም መቅሰፍቱ በመባል ይታወቃል። ሁለተኛው የአረብ እስራኤል ጦርነት። ግብጽ ውስጥ ንጉስ ፋሩቅ በ1952 በኮሎኔል ጋማል አብዱል ናስር በሚመራ የነጻ መኮንኖች ማህበር በሚባል ድርጅት ከስልጣኑ ተፈነቀለ። ግብጽም ሪፐብሊክ ወይም ህዝባዊ አስተዳደር በማወጇ የአረብ ብሔርተኝነት ማዕከል ሆና ነበር። ግብጽ ነጻነቷን በ1922 እንደ አውሮፓ አቆጣጠር ከእንግሊዝ ካገኘችበት ጊዜ አንስቶ የእንግሊዝ ሰራዊቶች በግብጽ እንዲቆዩ ተፈቅዶላቸው ነበር። በ1956 ግን እነዚህ የእንግሊዝ ሰራዊቶች ግብጽ ለቀው ወጡ። የፕሬዝዳንት ጋማል አብዱል ናስር መንግስትም ስዊስ ካናልን ብሔራዊ አድርጎ በመንግስት ስራ አስገባው። በካናሉ መዘጋት ስጋት የተሰማት እስራኤልም በግብጽ ላይ ጥቃት ከፈተች። ጦርነቱም ጥቅምት 29 1956 ቀን ተጀመረ። ጦርነቱ ሲጀመር እንግሊዝና ፈረንሳይ ከእስራኤል ጎን ተሰለፉ። ግብጽም ሽንፈት ገጠማት። ሶቪየት ህብረት፣ ዩናይትድ ስቴትስ እና የተባበሩት መንግስታት ድርጅት እስራኤል፣ እንግሊዝ እና ፈረንሳይ ጦርነቱን እንዲያቆሙ በማስገደድ ግብጽን ከከፍተኛ ውድመት ታደጉ። ይህም ጦርነት የስዊስ ካናሉ ቀውስ ወይም ሁለተኛው የአረብ እስራኤል ጦርነት በመባል ይታወቃል። ሶስተኛው የአረብ እስራኤል ጦርነት። ሶስተኛው የአረብ እስራኤል ጦርነት ወይም የስድስቱ ቀን ጦርነት የተደረገው ከ5 እስከ 10 ሰኔ 1967 እንደ አውሮፓ አቆጣጠር ነው። ይህም ጦርነት የተደረገው በአንድ በኩል እስራኤል፣ በሌላ በኩል ደግሞ ሶሪያ፣ ኢራቅ፣ ጆርዳን እና ግብጽ በመሆን ነው። በዚህ ጦርነት ወቅት ሶቪየት ህብረት ለአረቦች መሳሪያ ስታቀርብ፣ አሜሪካ፣ እንግሊዝና ፌዴራል ሪፐብሊክ ጀርመን እስራኤልን አግዘዋል። ውሎ አድሮም እስራኤል አሸናፊ ለመሆን ችላለች። ይህ ጦርነት ሲያልቅም እስራኤል ከሶሪያ ጎላን ሃይትን፣ ከግብጽ ሲናን እና የጋዛ ስትሪፕን፣ ከጆርዳን ደግሞ ዌስት ባንክን ወስዳለች። የፍልስጤም ነጻ አውጪ ድርጅት ወይም ፒኤልኦ በ1964 መስርቶ የደፈጣ ውጊያ በእስራኤል ላይ ማድረግ ጀመረ። አራተኛው የአረብ እስራኤል ጦርነት። አራተኛው የአረብ እስራኤል ጦርነት የዮም ኩፑር ጦርነት በመባል የሚታወቅ ሲሆን የተደረገውም በ1973 እንደ አውሮፓውያን አቆጣጠር ነው። በዚህ ጊዜ የግብጽ መሪ የነበረው አንዋር ሳዳት ነበረ። ናስር በ1970 ሙቶ ስለነበረ ማለት ነው። ጦርነቱ የተጀመረው ጥቅምት 6 1973 ነበረ። ጦርነቱ ዮም ኩፑር የተባለው ዮም ኩፑር በሚባል የአይሁዶች ሃይማኖታዊ በዓል ላይ የተደረገ በመሆኑ ነው። የግብጽ ሰራዊቶች ሲናን በማቋረጥ መጀመሪያ ላይ ድል ቢቀናጁም በኋላ ግን በእስራኤል ኃይሎች ተመልሰዋል። የአረብ ኃይሎች በዚህ ጦርነት ተሸነፉ። 1973 ዮም ኩፑር ጦርነት ተከትሎ ፍልስጤማውያኖች ትግላቸውን በደፈጣ ውጊያ አስፋፉ። ፒኤልኦ እና ብላክ ሴፕቴምበር የተባሉ ቡድኖች በደፈጣ በእስራኤል የተለያዩ ኢላማዎች ላይ ጥቃት መፈጸም ቀጠሉ። የሰላም ንድፈ ሐሳቦች። በመስከረም 1978 የሰላም ውሎች በአሜሪካው ፕሬዝዳንት ጂሚ ካርተር፣ በግብፁ ፕሬዝዳንት አንዋር ሳዳት እና በእስራኤሉ ጠቅላይ ሚኒስቴር ሜናሃይም ባጊን መሃል ዋሽንግተን ዲሲ ካምፕ ዴቪድ ውስጥ ተደረገ። ካምፕ ዴቪድ ስምምነት ላይ ግብጽ ከሌሎቹ የአረብ ሀገራቶች ተለይታ ለእስራኤል ሀገርነት እውቅና ሰጠች። ይህም በማድረግ ሳዳት ለአረብና ለእስራኤል ግጭት ሰላማዊ መፍትሄ የሚሆን መንገድ ለማሳየት ቢሞክርም ነገር ግን ብዙም ሳይቆይ ተገድሏል። ለእስራኤል ሀገርነት እውቅና የመስጠቱ ጉዳይና በአረብ እስራኤል ጦርነት ወቅት በእስራኤል የተያዙት ግዛቶች ጉዳይ እስካሁንም ድረስ እልባት አላገኘም።